ሰላም እንዴት ናችሁ? ሶ አብዛኞቻችሁ አካውንቴ ብሎክ የተደረገ ነው ብላችሁ ቶሎ ከአካውንታችሁ ብሎክ ያደርጋችኋል። እንዳያደርጋችሁ መከተል ያለባችሁ ስቴፖች አሉ። ሶ ምን ምን ብሎክ ሊያስደርጋችሁ ይችላል የሚለውን ስንመለከት ከአንድ በላይ አካውንት ክሬት ማድረግ ብሎክ ያስደርጋል። እንደዛ እንዳይሆን ግን እኔ ያሳየኋችሁ ስቴፕ አለ። ነገር ግን በደንብ አልተረዳችሁትም መሰለኝ። ሶ ዛሬ በደንብ እያንዳንዱ አራት አካውንት ክሬት ስታደርጉ እንዴት አራት ጊዜ ምን ማድረግ አለባችሁ የሚለው ነገር ላሳያችሁ። ቶሎካ ላይ ብሎክ የምንደረገው ምንድነው? አንደኛ አካውንት ስንከፍት ብሎክ ልንደረግ እንችላለን። ሁለተኛ ደግሞ አካውንት ከከፈትን በኋላ ብሎክ ልንደረግ እንችላለን። ሶ አካውንት ስንከፍት የሚለውን ነገር አሳያችኋለሁ አሁን። ሶ ከአንድ በላይ አካውንት ክሬት ስታደርጉ እንዴት ነው የሚለው ነገር በደንብ የተረዳችሁት አይመስለኝም። ሶ በደንብ እንድትረዱትና አካውንታችሁ ብሎክ እንዳይደረግ ይህን ቪዲዮ በደንብ ተከታተሉት ማለት ነው። ሶ ሪከርድ አደርግላችኋለሁ እዚህ ጋር በኮምፒውተር ስክሪን ላይ ን እያንዳንዱ እንዴት ነው የሚለውን አሳያችኋለሁ። ማይክሮሶፍት ኤጅንም መጠቀም ትችላላችሁ፣ ክሮምንም መጠቀም ትችላላችሁ ብያችኋለሁ። ነገር ግን ቀላል የሚሆነውና እኔ የምጠቀመው ክሮምን ነው ማለት ነው። በክሮም እንዴት ክሬት እንደምታደርጉ ላሳያችሁ። አንድ ክሬት ካደረጋችሁት በኋላ በማይክሮሶፍት ኤጅም ተጠቀሙት፣ በክሮም ዳዝ ማተር ችግር የለውም። ብቻ አንድ ክሬት አደራረጉን ግን ተመልከቱኝ በደንብ ማለት ነው። እዚህ ጋር ገባሁኝ፣ ክሮም ከፈትኩኝ። እዚህ ጋር እንደምታዩት የሆነ ብዙ ፕሮፋይል አለ እኔ ጋር። ግን አሁን አዲስ ሁለት አካውንት ልከፍት ነው ብዬ በከፍት እንዴት ነው የማደርገው የሚለውን ተመልከቱ። ቀጥታ አሁን ኢንኮግኒቶ ስለተጠቀማችሁ ምናምን ብቻ አይደለም እንደምታደርጉት፣ እዚህ ጋር አድ ሚል አለ። እናንተ ጋር ግን አንድ አካውንት ካለ እንዴት አድ እንደምታደርጉ ማሳያችኋለሁ። ሶ ኮንቲኒ ዛት አካውንት ልበል እኔ። እሺ ይሄ ዳዝ ማተር። ሶ ጄቢ ዋን ልበለው እና ደን እለዋለሁ። ሶ እዚህ ጋር ጄቢ ዋን የሚባል ፕሮፋይል ክሬት አድርጌያለሁ። እናንተ ጋር ግን አሁን እንደዚህ ላይመጣ ስለሚችል እናንተ ጋር እንዴት ነው የሚመጣው? ክሮማችሁ ጋር ትገቡና ይህን ተነኩታላችሁ እዚህ ጋር ማለት ነው። ፕሮፋይል ሳይን እናያደርጋችሁበት የሚሆን አይሁን ችግር የለም። ብቻ ከዛ ወደ ታች ተወርዱና እዚህ ጋር ከገስት በታች አድ ሚል አለ። ከገስት በታች አድ ሚል አለ። ከዛ ወጋ ነው አድ የምታደርጉት ማለት ነው። ሶ እንደዛ አድርጋችሁ አዲስ ፕሮፋይል ክሬት አደርጋላችሁ። የመጀመሪያው ነገር ይሄ ነው። በቃ አዲስ ፕሮፋይል ክሬት ማድረግ ምንም ከዛሬ በፊት ያልተጠቀማችሁትን አዲስ ፕሮፋይል አሁን ነው ክሬት የምታደርጉት ማለት ነው። ከዛ ክሬት ካደረጋችሁ በኋላ እዚያኛ ክሬት አሁን ስላሳያችሁ ክሬት ስላደረግን ጄቢዋ የሚለው ልክ እንደዚህ ክሬት አደረጋችሁ። ከዚያ ጄቢዋ የሚል ክሬት አድርገናል፣ አለቀ። ሶ ኢንኮግኒቶ ስትጠቀሙ ምንድነው እዚኛው ላይ ነው አሁን ክሬት ያደርጋችሁት ፕሮፋይል ላይ ነው ኢንኮግኒቶን የምትከፍቱት ማለት ነው። ገባችሁ? እዚህ ጋር ኒው ኢንኮግኒቶ ዊንዶ ብላችሁ ትከፍታላችሁ። የትኛው ላይ? አሁን አዲስ የከፍታችሁት ፕሮፋይል ላይ እንጂ ዝም ብላችሁ ክሮም ገብታችሁ ኢንኮግኒቶ ከፍታችሁ ብትገቡ ብሎክ ትደረጋላችሁ ማለት ነው። አያመልጣችሁም። ሶ ለእያንዳንዱ አካውንት አዲስ የሆነ ፕሮፋይል እንከፍታለን። እንዴን በእያንዳንዱ በከፈት ነው ፕሮፋይል ውስጥ ኢንኮግኒቶ እንከፍታለን ማለት ነው። ሶ እንደምናደርገው እዚህ ጋር ቶሎካ ምናምን ብለን ያሳያችሁን ሊንኩን ፔስት አደረጉታላችሁ እዚጋ ማለት ነው። ከዛ የምትመዘገቡትን ትቀጥላላችሁ። ኢንኮግኒቶ ላይ ያደረግነው ጨረስም ማለት ነው። ከዛ ቪዲዮ ላይ ከዚህ በፊት ክሬት ስናደርግ በዲቴል ያሳይቻችኋለሁ። ሰው እዛ ላይ እንደማሳያችሁ ኤክስትራ ላችሁ ስጨርሱ ስራው ከመጣላችሁ እና ተመዝጋችሁ ከጨረሳችሁ በኋላ ማለት ነው። ከዛ እዚጋው ላይ አሁንም አዲሱ ፕሮፋይል ላይ ነው። እዚጋ ሎጊን ብለን ስራችንን እንሰራለን ማለት ነው። ጨረስም። ከዛ ሆነስ ሌላ አካውንት እዚህ ደግሞ ልክፈት ብል ምንድነው የማደርገው? ድጋሚ እዚጋ ገባለሁ፣ ወደ ታች ወርዳለሁ፣ አድ እለዋለሁ። ከዛ ሌላኛው አካውንት ይሄን አይደለ ሰው ኮንቲኒ ዛን አካውንት እለዋለሁ። ከዛ ጄቢ ቱ እለዋለሁ ማለት ነው። ከዛ ደን አለን። አሁን ላይ ያሉት ጄቢ ቱ ሌላ አካውንት ላይ ማለት ነው። ከዛ አሁን ስከፍት ነው ኢንኮግኒቶ ስገባ እዚኛው ላይ ነው ጄቢ ቱ ላይ ያለውን ኢንኮግኒቶ ነው ከፍተው ማለት ነው። ኒው ኢንኮግኒቶ ዊንዶ ብዬ ጄቢ ቱ ላይ ነው ከፍተው ማለት ነው። ሶ እንደዚህ ካደረጋችሁ ብሎክ አትደረጉም። ነገር ግን ዝም ብላችሁ ኢንኮግኒቶ ስላበራችሁ ብቻ ብሎክ አትደረጉ ማለት አይደለም ማለት ነው። ምክንያቱም ብዙ ልጆች በዩቲዩብ ኮሜንትም በዴም የሚያደርጋችሁ አካውንቴ ብሎክ እየሆነ ነው ብላችሁ ይላል እና ይሄን ነገር በደንብ ልትረዱ ትፈልጋለሁ ማለት ነው። ሶ አካውንታችንን ክሬት ስናደርግ እንደዚህ አድርገን አመለጠን። ሌላ ነገር ደግሞ ምንድን ነው ፖቴንሻሊ ብሎክ ላይ ያስደርጋችሁ የሚችሉት ነገሮች ሊንክ መጠቀም። ሶ መልቲፕል ዩዘር ሲኖራችሁ እና መልቲፕል አካውንት ሲኖራችሁ በሪፈራል ሊንክ የተወሰነ እስከ 20% ሆነ አካባቢ ይገባላችኋል። እና ምንድነው እንደዛ ለማድረግ ብላችሁ የእናንተ ሊንክ እየላካችሁ ወደ ሌላ አካውንት እንትምትሉ ከሆነ ያው በቼኑ ስለምትያዙ ስቲል እሱ ነው ባትጠቀሙ መክራለሁ ማለት ነው። ስኪፕ የምታደርጉበት ሜተር ሊኖር ይችላል። ነገር ግን ባትጠቀሙ ሞር በቃ 100% ማለፍ ትችላላችሁ። እንዴ ብሎክ አይደረግባችሁ ማለት ነው። በዚህ መልኩ ከሆነ ኒው ፕሮፋይል ያስፈልጋችኋል። እንዴ በኒው ፕሮፋይሉ ውስጥ ያለ ኒው ኢንኮግኒቶ ያስፈልጋችኋል ማለት ነው። ኤጅም ልጠቀም ብትሉ ላሳያችሁ። እዚህ ጋር ኤጅ አለ ከፍታላችሁ። ሶ በኤጅም ተመሳሳይ ነገር ነው ማለት ነው። ያው ኢንኮግኒቶ የሚል ነገር ብቻ ኤጅ ላይ የለም። ሶ ምንድነው ተጠቀሙት? ፕራይቬት ዊንዶ የሚል ነገር አለ። ሶ እሱ ነው ተጠቀሙት። ሶ የከፈተ ነው ኤጅ ላሳያችሁ። እዚህ ጋር ኤጅ ከፍቷል። ሶ ምንድነው እናደርገው? እዚህ ጋር ፕሮፋይል አለ። ሶ ፕሮፋይሉን እናውቀዋለን።
So set up new personal profile ነው የምትሉት እዚህ ጋር ማለት ነው. Set up new personal profile. ከዛ profile to ብሎላችሁ ይገባል ማለት ነው ራሱ. So ይሄላ ማስገባት የተጠበቀባችሁ. So start without your data ትሉታላችሁ እዚህ ጋር. Then confirm and start browsing ትሉታላችሁ. ከዛ next finish ትሉታላችሁ. ከዛ ጨረሳችሁ ማለት ነው. በቃ ልክ አሁን ክሮም አዲስ ፕሮፋይል ለከፈታችሁት ይሄው ኤጅ ላይ እዚህ ጋር ኒው ፕሮፋይል ብሎ ፕሮፋይል ተከፍቶላችኋል ማለት ነው። ምን ዩዋሊ ስካውን እየተጠቀምኩት ክሮም ነው ብዙ ጊዜ ማይክሮሶፍት ኤጅን የተወሰነ ጊዜ ተጠቅሜያለሁ። ክሮም ያው ቀላል ስለሚል እሱን ፕሪፈር አደርጋለሁ እኔ ፐርሰናሊ ለራሴ። ግን እዚህኛው ላይም ተመሳሳይ ነው ማለት ነው። ሶ ኢንኮግኒቶ ክሮም ላይ እንደምከፍቱት እዚህ ጋር ምትገቡ ነው ታደርጋላችሁ። አዲሱ ፕሮፋይል ላይ ኒው ፕራይቬት ኒው ኢን ፕራይቬት ዊንዶውስ ከፍታላችሁ ማለት ነው። ሶ ከኢንኮግኒቶ ጋር ይሄ ኒው ኢን ፕራይቬቱ ተመሳሳይ ነው ማለት ነው። አለቀ። እዚህኛው ላይ ሬጅስተር ማድረግ ነው። ከዛ በኋላ ስትጨርሱ ኤክስ ብላችሁ ወጣችሁ እዚህኛው ላይ ትጠቀማላችሁ ማለት ነው። አሁን ሌላ መክፈት የምፈልጉ ከሆነ ደግሞ እዚህ ጋር ትነኩና ሴት አፕ ኒው ፐርሰናል ፕሮፋይል ትላላችሁ። ድጋሚ ሌላ ትከፍታላችሁ ማለት ነው። ሶ ስለዚህ 10 አካውንት ከፍቶ ከሆነ 10 አዲስ ፕሮፋይል ዴን በየ10 አዲስ ፕሮፋይል ኢንኮግኒቶ እየገባችሁ ነው ክሬም የምታደርጉት ማለት ነው። 20ም ከሆነ ልክ እንደዚያ 20 ማለት ነው። በአንዱ ከሆነ ብሎክ ትደረጋላችሁ ማለት ነው። ያ አይቀሬም። ሁለተኛው ብሎክ የምትደረጉበት ነገር ደግሞ ምንድን ነው? አካውንት ክሬት ካደረገም በኋላ በስራዎች ነው። ምንድን ነው ቶሎካ ውስጥ ያሉ ስራዎች መሆኑ የዩኤችአርኤ ስራዎች ከቶሎካ አካውንታችሁን ብሎክ አያስደርጉባችሁ። ነገር ግን አንድ ስራ ለብሎክ የሚያስደርግባችሁ ማለት ነው። አንድ ስራ ስፔሲፊካሊ አንድ ስራ ብቻ፣ ሌሎቹ እንደፈለጋችሁ ብትሰሩት በቃ ዜሮ የምታመጡ ያ ስራ ይጠፋል፣ ቀጣይ ይመጣላችሁም ነው እንጂ አካውንታችሁን ብሎክ አያስደርጋችሁ። የሚያስደርጋችሁ አንድ ስራ ብቻ ነው ያለው፣ እሱም ቴክስት አድ ይባላል ማለት ነው። ኤዲ ቴክስት አድ ይባላል። እሱ ብሎክ ሊያስደርጋችሁ ይችላል ማለት ነው። አካውንታችሁን ምን ምን ካደርጋችሁ ነው ብሎክ ያስደርጋችሁ? በትልቅ አኪሬሲ ሜንቴን አድርጋችሁ የምትቀጥል ከሆነ ብሎክ አትደረጉም። ነገር ግን ምንድነው የመጀመሪያችሁን $1 ስትሰሩ አኪሬሳችሁ ከ47 በታች ከሆነ ኮምፕሊትሊ ሙሉ አካውንታችሁ ይታገዳል ማለት ነው። ቶሎ ከሙሉ አካውንት ነው ከስራው ብቻ አይደለም። ሶ ቴክስት አድ ስትሰሩ ስንሰራ ምንድነው ብዙ ብር ይከፍለናል በቀን እኛ ካልደከምን። ዩዥዋሊ ማታ ማታ ስለሆነ የሚመጣው ስራው በቃ $7 $8 ትሰሩበታላችሁ። በሁለት ቀን እስከ $20 ድረስ ትሰሩበት ትችላላችሁ። ነገር ግን ምንድነው ከአኪሬሲ ሬንጃችሁ ከወጣችሁ ለምሳሌ 100 አምጥታችሁ በአንድ 70 ዘጭ የሚልባችሁ ብሎክ ትደረጋላችሁ። እኔ ዩዥዋሊ ሜንቴን ማደርገው ምንድነው ከ50 እስከ 60 ባለው ሬንጅ ውስጥ ነው የማመጣው ማለት ነው። ስለዚህ ቢወርድብኝም 40 ቤት ነው፣ ከፍ ቢልም 60 ቤት ነው ማለት ነው። ስለዚህ አኪሬሲን ሜንቴን እያደረኩ ከሬንጅ ሳልወጣ እንደዛም ሰራ ከሆነ ብዙ ሰራለው፣ የሰራኋቸውም አሉ ማሳየት ይችላለሁ። ነገር ግን በአንዲያውም ከመቶ ሰባ ከገባችሁ አንድ ብሎክ ትደረጋላችሁ። ሁለተኛ ስራው ብያቸዋል መጀመሪያ ላይ ገና እንደጀመራችሁ የመጀመሪያው $1 ከመስራታችሁ በፊት አኪሬሲያችሁ ከ48 በታች የሚሆን ከሆነ ከ47 በታች የሚሆን ከሆነ ቀጥታ ብሎክ ትደረጋላችሁ። ሶስተኛው ነገር ደግሞ ምንድነው ቶሎ ቶሎ መስራት ነው። የዩቻሪ ስራዎች ራሳቸው ላይ ሴፍ ስፒድ የሚላቸዋሉ። በየ55 ሰከንድ አንድ ጥያቄ መመለስ ያለብን፣ ከዛ በታች ቶሎ ቶሎ የምፈጥሙ ከሆነ በየ5 በየ10 በየ20 ሰከንድ የምትመልሱ ከሆነ ኮምፕሊት አካውንታችሁ ይታገዳል ማለት ነው። ምክንያቱም ከዛ ስራ ከዩቻሪ እስከ ቴክስት አዱ ከአንዳንድ ዲሴብል ትደረጋላችሁ፣ ዴን አካውንታችሁ ብሎክ ይደረጋል ሙሉ ለሙሉ ማለት ነው። ሶ ቴክስት አድን ስንሰራ ጠንቀ ነው የምትሰራው ማለት ነው። አካውንታችሁ ብሎክ እንዳይደረግ ወይ ቴክስት አድን አለመስራት ወይ ደግሞ በስትክክል ተጠንቃችሁ ዩቲዩብ ቲቶሪያል እሰራላችኋለሁ በቀጣይ ቪዲዮ ላይ። እሱም በስትክክል እንዴት እንደሆነ አድርጋችሁ እያያችሁ መስራት አለባችሁ፣ ወይ ቴክስት አድን አለመስራት ማለት ነው ካላወቃችሁት። እንደ አካውንታችሁን ክሬት ስታደርጉ ደግሞ ምንድነው እንዴት ማድረግ እንዳለባችሁ አሳይቻችኋለሁ። አካውንታችሁን ክሬት ካደረጋችሁ በኋላ ሌላ ሊያስቦልካችሁ የሚችል ነገር ደግሞ ምንድነው በተመሳሳይ ሰዓት መልቲፕል ቦታ አካውንታችሁን መክፈት እዚህ ጋር በፒሲያችሁ ወይም በስልካችሁ በሌላ ፒሲ ምናምን ሶስት ቦታ አደሴም ታይም አክቲቭሊ የምትጠቀሙት ከሆነ ያም አካውንታችሁ ብሎክ ይደረጋል ማለት ነው። ከአንድ አካውንት ሌላ ቦታ መቀየር ብትፈልጉ አሁን እዚኛው ፒሲ ላይ ተጠቀምኩኝ አይደለም፣ ሌላ ቦታ መጠቀም ፈልግ ከዚህ ሎጎት ብላችሁ እዛ መጠቀም ማለት ነው። እንደዛ ማድረግ ነው። ከዚህ ውጭ ሌላ ጥያቄ ካላችሁ ኮሜንት አድርጉልኝ። የአብዛኞቻችሁ ጥያቄ ስለሆነ ነው ይሄኛውን አሁን ቶሎ ቪዲዮ የሰራሁላችሁ። ሆፕፉሊ ከአሁን በላይ ብሎክ አትደረጉም ብዬ አስባለሁ። አይዟችሁ፣ ብሎክ የተደረገባችሁ ተስፋ አትቁረጡ። እንግዲህ ሞቲቬትድ ሆናችሁ ስሩ። ፐርሰናሊ እኔም ብዙ አካውንት ብሎክ ተደርጎብኛል። አይ ነው ብሎክ ስትደረጉ እንዴት እንደሚያናድድ። እኛም ስንጀምር ብዙ አካውንት ኦልሞስት ወደ 10 ምናምን ብሎክ አካውንት ብሎክ ተደርጎብኛል። ግን አትሊስት እንደነገራችሁ እንኳን አብዛኞቻችሁ ገና $1 $2 እየሰራችሁ ነው ብሎክ የተደረጋችሁት።
ሶ እንደውም ብዙ ጊዜያችሁን አላጠፋችሁበትም ማለት ነው። እኔ 50 60 ዶላር ያላቸው ብዙ አካውንቶች ብሎክ ተደርጎብኛል። ነገር ግን ስቲል ያስከፈትኳቸውም አሉ። እንዴት ነው የምታስከፍቱ ምናምን ብቻ በሌላ ቪዲዮ እሱ እናወራለን። ኤኒዌይስ ግን ምንድን ነው ተስፋ አትቁረጡ ነው፣ ጀስት ስሩ፣ ይመጣል። አካውንታችሁ አንድ ዌስት ሆኗል። ሶ እሱን አንብሎክ ማስደረግ አሁን ጥቅም የለውም ብዙ ብር ከሌለው እና ለመውጣት ካልሆነ በስተቀር። ሶ ሆፕፉሊ እንግዲህ ድጋሚ ብትጀምሩት እና ድጋሚ ብትሰሩት ባይ ነኝ። ሶ ተስፋ አትቁረጡ፣ አይዟችሁ። እንግዲህ ዩ ጋት ዲስ። እሺ፣ አይዟችሁ። ብሎክ የተደረገባችሁ ብዙ ፍረስትሬት እንዳትሆኑ፣ ድጋሚ ሞክሩ። እንዴ ድጋሚ መስራት ትችላላችሁ ነው፣ ጀስት ያልኳችሁን ሩል ብቻ ተከተሉ። አደርዋይስ ያው ብሎክ ትደረጋላችሁ ነው። አስታውሱ፣ ክሬት ስታደርጉ ክሬት ካደረጋችሁ በኋላ መልቲፕል ቦታ መጠቀም እንደሌለባችሁ፣ እንዴን ደግሞ ቴክስት አድን ስትሰሩ ተጠንቅቃችሁ ማለት ነው። በጥንቃቄ መስራት ያለባችሁ ስራ ቢኖር ቴክስት አድን ነው። ብዙ ይከፍላችኋል፣ ነገር ግን አካውንታችሁም ብሎክ ሊያስደርግባችሁ ይችላል። ሰው እያመዛዘናችሁ ስሩ ነው። እስከዛ ድረስ ቪዲዮን ሪሊዝ ከማድረግላችሁ ድረስ ሌሎች ስራዎችን የሰራችሁ መቆየት ትችላላችሁ። ሰው ቱቶሪያሎችን ቀስ በቀስ እንግዲህ ስሩ ዊክ የሰራላችሁ ቆያለሁ ማለት ነው። መልካም ጊዜ ይሆንላችሁ።